ሰላም የነጻ ሸበካ ቲቪ ተከታታዮች፣ ይህ ነጻ ሸበካ የተሰኘው ዩቲዩብ ቻናላችን ነው። ዛሬም እንደተለመደው አዲስ አሪፍ የነጻ ሸበካ አፕሊኬሽን ይዘን መጥተናል። አፕሊኬሽኑ እንዴት ከፕሌይ ስቶር ላይ አውርደን እንዴት እንደምንጠቀም ከነ ሙሉ አጠቃቀሙ አብረን የምናይ ይሆናል። ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የደውሏ ምልክትን በመጫን ቤተሰብ ይሁኑ። ቪዲዮውን ከመጀመራችን በፊት ላይክ በማድረግ እንጀምር። እሺ መጀመሪያ የምናደርገው አፕሊኬሽኑን እናወርዳለን። አፕሊኬሽኑን ለማውረድ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ወይም የቴሌግራም ቻናላችን ሊንክ አስቀምጣለሁ። ቴሌግራም ቻናላችን ላይ አፕሊኬሽኑን እዛ ስለምለቀው በዛ በመግባትም ማውረድ ትችላላችሁ። ቴሌግራም ቻናላችንን ጆይን ያላደረጋችሁ ጆይን እያላችሁ በዛ መከታተል ትችላላችሁ። እዛ ፋይሎችንም የምንለቅ ይሆናል። አዳዲስ ፋይል ሲለቀቁ ፋይል የሚፈልጉ አፕሊኬሽኖችም አሉ። ለነዛ ፋይሎቹን እዛ በቴሌግራም ቻናላችን ላይ ስለምንለቀው እዛ እየገባችሁ ተከታተሉ። አሁን በቀጥታ ፕሌይ ስቶር ላይ በመግባት አፕሊኬሽኑን እናወርዳለን። ፕሌይ ስቶር ከገባን በኋላ በቀጥታ እዚህ ጋር ሰርች ባሩ ላይ የአፕሊኬሽኑ ስም ጽፈን ሰርች እናደርጋለን። የአፕሊኬሽኑ ስም ኤችቲቲፒ ኢንጀክተር ይባላል። ይህ እዚህ ጋር መጀመሪያ ላይ ያለው እዚህ ጋር እንጽፈዋለን። ቅድም ስለጻፍኩት እኔ ይህችን ነክቼ እገባለሁ። ሰርች ስታደርጉት እንደዚህ ይመጣላችኋል። አፕሊኬሽን ይሄ መጀመሪያ ላይ የመጣው ነው። ከዛ እሱን አንድ ጊዜ እንነካዋለን። ለእናንተ እዚህ ጋር ዳውንሎድ የሚል ይመጣላችኋል። እኔ ቅድም ዳውንሎድ ስላደረግኩት ኦፕን ነው የምለው። ዳውንሎድ አድርጋችሁ ስጨርሱ ኦፕን ይመጣል። ኦፕን ብለን እንገባለን። አፕሊኬሽን እንደምታዩት ከአስር ሚሊዮን በላይ ሰው ነው ዳውንሎድ ያደረገው እና በጣም አሪፍ አፕሊኬሽን ነው። በፊት የሚሰራ ነበረ፣ አሁን ከእንደ አዲስ ጀምሮ ነው። ስለዚህ ኦፕን ብለን እንገባለን። በጣም ቀላል ነው አጠቃቀሙ። ምንም በቃ ማንም ሊያደርገው የሚችለው ነገር ነው። ልክ አፕሊኬሽን ውስጥ እንደገባን የምናደርገው ፋይሉን ማስገባት ነው። ፋይሉን የምናገኘው የቴሌግራም ቻናላችን ላይ ነው። እዛ ወደ ቴሌግራም ነው አሁን ቀጥታ የምንሄደው። ወደ ቴሌግራም እንሄድና ፋይሎቹን እንመርጣለን። ይሄ ነጻ ሸበካ ቻናላችን ነው። የዚህ የቴሌግራም ቻናላችንን ሊንክ ዲስክሪፕሽን ላይ ያስቀምጥላችኋለሁ። ያንን ተጠቅማችሁ በመግባት ቻናላችንን ጆይን አድርጉ፣ ፋይሎቹን ለማግኘት ማለት ነው። ሌሎችም አፕሊኬሽኖች አሉ ከዚህ በፊት የለቀኳቸው እስካሁን ሊቋረጡ ይችላሉ። ይሄ ግን አሁን ይሰራል እና ፋይል ነው የምንመርጠው። ቀጥሎ ለአፕሊኬሽኑ ጃዊ የምትጠቀሙ ጃዊ የምትጠቀሙ ይሄንን ይኸው እዚህ ጋር ለጃዊ ብዬ ጽፌበታለሁ። ይሄንን ሰዋ ለምትጠቀሙ ደግሞ ይሄንን፣ ለዘይን ደግሞ ይሄንን ትጠቀማላችሁ። ፋይሎቹን ከላይ ለጃዊ ለሰዋ ለዘይን ብዬ ጽፌበታለሁ። ከእነሱ ስር ያለውን ፋይል መምረጥ ማለት ነው። ምንም ቀላል ነገር ነው። ስለዚህ አሁን እኛ ለዘይን ነው መጠቀም የሚፈልግ ነው። እዚች የታችኛዋን ዘይን ምትለው እንመርጣታለን። ለዘይን ይህንን አንድ ጊዜ እንነካዋለን። ይህን ስንነካው አማራጭ እንደዚህ ያመጣልናል። ስለዚህ አፕሊኬሽን እንመርጣለን። ኤችቲቲፒ ኢንጀክተር የሚለውን አፕሊኬሽን እንመርጣለን። ከዛ በራሱ ፋይሉን ኢምፖርት ያደርግልናል ወደ አፕሊኬሽኑ። ምንም ሌላ ፕሮሰስ የለም። ከዛ እዚች ጋር ስታርት የምትለውን እሷን እንነካታለን። ከዛ በቃ አሁን እየሰራ ነው። ዩቲዩብ ገብተን መጠቀም እንችላለን። ይህ የነጻ ሸበካ ቻናላችን ነው። ዩቲዩብ ገብተን አሁን እያስጠቀመን ነው። በጣም አሪፍ አፕሊኬሽን ነው፣ ፈጣን ነው ሲሰራም። ስለዚህ አውርዳችሁ ተጠቀሙበት። አጠቃቀሙም ያን ያክል የሚያስቸግር ነገር አይደለም። ችግር ካለ ኮሜንት ላይ ጻፉልኝ፣ ይመልሳለሁ ለሁላችሁም። ቪዲዮ ከተመቻችሁ ላይክ አድርጉ፣ ለጓደኞቻችሁም ሼር አድርጉላችሁ። በቀጣይ ሌላ አሪፍ አፕሊኬሽን ሲለቀቅ፣ አሪፍ ሸበካ ሲለቀቅ የምንለቅላችሁ ይሆናል።
በኋላም ተለቀቀ ነቅም አዲስ ነገር ሲለቀቅ ወደ እናንተ ይዘንላችሁ እንመጣለን። እናንተ ቻናሉን ሰብስክራይብ አድርጋችሁ የደውሏን ምልክት መጫን እንዳረሱ፣ ቶሎ ቶሎ ቪዲዮ እንዲደርሳችሁ የደውሏን ምልክት ተጫኑ፣ ላይክ አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።